ዘካና ተራ ምጽዋት በማህበራዊ ልማት ያላቸው ሚና የተሰኘ ይሆናል የዛሬው የአርብ ቀን ዲስኩራችን አርስት ምስጋና ሁሉ በተከበረው መጽሐፉ አቂሙ ሰላተ ማራ ዘካተ ወርካዑ ማራኪዒን ላለው በዓለማቱ ጌታ ለአላህ ይገባው የአንቀጽዋ ትርጉም ለጌታችሁም ሶላትን ደንቡን ጥብቃችሁ ስገዱ ዘካንም ስጡ እንዲሁም ለጌታችሁ ከአጎንባሾቹ ጋር አጎንብሱ ማለት ይሆናል አጋሪ የሌለው ብቸኛ አላ በስተቀር የሚገዙት እንደሌለ መሰክራለሁ ነቢያችን መሐመድ አለ ሰላት ወሰላም የእሱ ባሪያና የእሱ መልእክተኛ በመሆናቸውም እመሰክራለሁ ጌታ ወይ ሰላምህ እዝነትህ እና በረከትህ በእርሳቸው በቤተሰቦቻቸው በባልደረቦቻቸውና እስከ ዕለተ በመልካሙ መንገድ ለተከተሏቸው አውርድ ከዚህም በመቀጠል የእስልምና እምነት ህግ ሰዎች የሚመሩበት መሰረቱ መዝናናት መተሳሰር ና መደጋገፍ የሆነ ቅን ስርአት ወይም ማህበራዊ ስርአት አስቀምጧል ነቢያችን ስለ ላሁ ሌ ወሰለም እንዲህ ይላሉ በመዋደድ በመተዛዝና ና በመደጋገፍ የምእምና ምሳሌ አንድ አካል ህመም በሚሰማው ወቅት ሌሎች አካላት ተመሳሳይ የእንቅልፍ ማጣትና የህመም ስሜት እንደሚሰማቸው የአንድ ሰውነት አካል ነው ነቢያችን አለ ሰላት ወሰላም በሌላ ሀዲስም እንዲህ ይላሉ ሻሪያን አሻሪያን በዘመቻ ወቅት ስንቃቸው በሚቀል ወቅት እንዲሁም በመዲና የልጆቻቸው ስንቅ በአነሰ ጊዜ ያላቸው ንብረት በአንድ ጨርቅ ና ከዚያም በኋላ በአንድ እቃ እኩል ይካፈሉታል እነሱ ከኔ ወገን ናቸው እኔም ከነሱ ወገን ነኝ ለዚህም ነው የእስልምና ሃይማኖት ዘካን የግደታ መጽዋትና የመዋቅሩ ማዕዘን ያደረገው እንዲሁም እርዳታ የሚያስፈልጋቸውን ወገኖች ፍላጎት በማሟላትና ጭንቀታቸውን በማቃለል ጉልህ ሚና ይኖረው ዘንድ ዘካን ወይም እጽዋትን እንድንሰጥ የሚገፋፋን ሲሆን በጎ ስራዎች በሮች እጅግ በጣም ከፍተኛው መሆኑንም ያስገነዝባል አላ ስብን ወተላ እንዲህ ይላል ከገንዘባቸውም ስትሆን በእርሷ የምታጠራቸውንና የምታፋፋቸው የሆነችውን ምጽዋት ያዝ እንዲሁም በሌላ አንቀጽ ከማንኛውም ነገር የምትለግሱትን እርሱ ይከታተለው ይተካዋል እርሱም ከሲሳይ ሰጫዎች ሁሉ በላጭ ነው ነቢያችን ስለ ላሁ ለ ወሰለም ደግሞ እንዲህ ይላሉ እስልምና በአምስት ማእዘናት ተዋቅሯል አላህ በስተቀር የሚገዙት እንደሌለና ነቢዩ መሐመድ አለ ሰላቱ ወሰላም የአላህ መልክተኛ በመሆናቸው መመስከር ስግደትን ማድረስ ዘካን መስጠት አጅን ስራ ማድረስ ና ሮመዳንን መጽሆፍ ናቸው ቅዱስ ቁርአንን ጠለቅ ብሎ የሚመራመር ሰው አላህ አዘ ወጀለ በበርካታ ቦታዎች ዘካን ከግደታ ሁሉ በጣም ታላቅና ከፍተኛ ቦታ ያለው ከሆነው ግደታ ከስግደት ጋር እያቆራኘው ሆኖ የሚያዘክረው ወይም የሚያወሳው መሆኑን ይገነዘባል ይህም የዘካ ደረጃ ከፍተኛ መሆኑን ለማመልከትና እንዲሁም ዘካን እንድንሰጥ በመገፋፋት ወይም ለመገፋፋት ነው አላ ስብን በሌላ አንቀጽም እንዲህ ይላል ሶላትን አስተካክላችሁ ስገዱ ዘካንም ስጡ ለነፍሶቻችሁም በጎ ስራ የምታቀርቡትን እሱ አላህ ዘንድ ታገኙታላችሁ አላህ የምትሰሩትን ሁሉ ተመልካች ነው እንዲሁም በሌላ አንቀጽ ለእነዚያ ሶላትን አስተካክለው የሚሰግዱ ዘካንም ለሚሰጡ እንዲሁም እነርሱም በመጨረሻ አለም እነርሱ የሚያመሩ የሚያረጋግጡ ለሆኑት አሁንም በሌላ አንቀጽ እንደዚህ ይላል እነዚያም አላ ከችሮታቸው በሰጣቸው ገንዘብ የሚነፍጉ እርሱ ለእነርሱ ደግ አይደለም ይልቁንም ለእነርሱ መጥፎ ነው ያነነ በእርሱ የነፈጉበትን በትንሣኤ ቀን እባቡን ይጠቀለላሉ የሰማያትና የምድርም ውርስ ለአላህ ብቻ ነው አላም በሚሰሩት ሁሉ ውስጥ አዋቂ ነው እንዲሁም በሌላ አንቀጽ እንደዚህ ይላል እነዚያ ወርቅን ብርን ያካበቱ በአላም መንገድ ላይ የማያወጧት በአሳማሚ ቅጣት አብስራቸው እርሷ ላይ በጋነ መሳት ውስጥ በሚጋልባትና ግንባሮቻቸውም ወኖቻቸውም ጀርባዎቻቸውም በእርሷ በሚተኮሱ ቀን አሳማሚ ቅጣት አብስራቸው ይህ ለነፍሶቻችሁ ያደለባችሁት ነው ታደርጉት የነበራችሁትንም ቅመሱ ይባላሉ ቅርሳቸው አላህ ይውደድና አብደላህ ብን አባስ የተሰኙት ባልደረባ ሶስት የቅዱስ ቁርአን አንቀጾች በተቀናጁ ሁነው ተወስተዋል አንደኛዋ ሁለም ካልተወሱ ወይም ካልተፈጸሙ አንደኛዋ ብቻ በመፈጸም የሚገኝ ነገር የለም ይላሉ ከነሱም አላህንም ተገዙ መልእክተኛውንም ታዘዙ አላህን እና ለነቢዩ ያልተገዛ ስራው ተቀባይነት የለውም ሶላትንም ደንቡን ጠብቃችሁ ስገዱ ዘካንም ስጡ ሶላትን ቢሰግድ ዘካን ያልሰጠሰው ስራው ተቀባይነት የለውም ለእኔም ለወላጆቻችሁም ታዘዙ በማለት አዘዝ ነው አንድ ሰው አላህን ቢያመሰግን ወላጆቹን ካላመሰገነ ስራው ተቀባይነት የለውም ተራ ምጽዋቶች ማህበራዊ ሚናውን እውን በማድረግ ረገድ ዘካን የሚደግሙ መሆናቸው ጥርጥር የለበትም ለዚህም ነው ወደ እውነት ዘንባ የሆነው የእስልምና ህግ እንድንፈጽማቸው የሚገፋፋንና የሚጎተጉተን ይህን ጉዳይ ታላቁ አላ ትርጉሞ የምትከተለው በሆነች አንቀጽ ጠቁሞታል መልካም ስራ ሰሪዎችን ወደ ምስራቅ መልካም ስራ ወደ ምስራቅና ወደ ምዕራብ መዞር አይደለም መልካም ስራ በአላህ በመልአክ እንዲሁም በመጽሐፎችና በነቢያት ማመን ነው እንዲሁም ገንዘቦችን ለምስኪኖች ለዝምድና ባለቤቶች ለለማኞችና ጫን ለማስለቀቅ እየሰጠ ሰው ነው ምስጋና ሁሉ ለዓለማት ጌታ ለአላህ ይገባው አላ ዝነት በረከትና ሰላሙ በነቢያችን መሐመድ አለ ሰላት ወሰላም ና እንዲሁም በመላ ምናን ይውረድ ዘካና ተራ መጽዋቶች ታላቅ ፍሬያማ ጥቅም አላቸው ከእነሱም መካከል አንዱ በረካና ወይም ታላቅ ምንዳ የሚያስገኝ መሆኑ ነው ይህንን ጉዳይ ታላቁ አላ እንደዚህ በማለት ጠቁሞታል አላ አራጣን ሱ ያጠፋል እንዲሁም ምጽዋትን ያፋፋል በሌላም አንቀጽ እነዚያ ያመኑ መልካም ስራዎችንም እየሰሩ ሶላትንም አስተካክለው ዘካንም እየሰጡ ለእነርሱ በጌታቸው ዘንድ ምንዳዎች አላቸው ለእነርሱም ላይ ፍርሃት የለባቸውም እነሱም ነው። ነቢያችን አለ ሰላቱ ሰላም ደግሞ እንደዚህ ይላሉ ከቀናት ባሪያዎች የሚያነጉበት የሆነ አንድም ቀን የለ ሁለት መልአኮች ወርደው አንደኛው የሰጠን ስጠው እንዲሁም እጁን የማይዘረጋን ጥፋትን ስጠው የሚሉ ቢሆን እንጂ ሌላው የዘካና ተራ ምጽዋት ጥቅም ደግሞ ከጤንነት ማገኛ ሰበቦች አንደኛው መሆኑ ነው ነቢያችን አለ ሰላት ወሰላም በሽተኛዎቻችሁን በምጽዋት ፈውሱ ገንዘባችሁንም በዘካ ጠብቁ እንዲሁም መከራን ለመከላከል በጸሎት ዝግጁ ሁኑ ይላሉ እንዲሁም በሌላ ሀዲስ እንዲህ ይላሉ ምጽዋት እኮ ታላቁ አላህን ቁጣ ያበርዳል እንዲሁም አሰቃቂ ሞትን ይከላከላል ዘካ በማህበረሰቡ ዘንድ ከፍተኛ ቦታ ያለው ሲሆን ተራ መጽዋቶችም እንደዚሁ ተመሳሳይ አገልግሎት ይሰጣሉ ሰዎች የሚያስፈልጋቸውን ለማሟላት የሚደረጉ እንቅስቃሴዎች ይህን የዘካን ስራ በቀጥታ እያንጸባርቃሉ ማህበራዊ ድጋፍ የተቸገሩ ወገኖችን ቤት መስራትና የመሳሰሉት በዚህ ዘርፍ እጅግ በጣም ይሰፋል እኛ በአሁኑ ወቅት ማካከላችን ያለው መሰረታዊ ትርጉም ትስስርና መተባበር እንዲሁም መተዛዘን ውን መሆን ወንድማዊነትም እንደዚሁ መረጋገጥ እጅግ በጣም ያስፈልገናል ጌታችን ወይ ሀገራችን ንም ሌሎችንም አለም ሀገራት እንደዚሁ ከመጥፎ ነገር ጠብቅልን አሚን